በዛሬው በመዝናኛ አምዳችን ላይ አምስቱ አስገራሚ ሃይማኖቶች በሚል ርዕስ አንድ አጭር ጽሑፍ ይዘንላችሁ እንቀርባለን። ዳንኤል ንጉሴ ነኝ። አብራችሁን ቆዩ። አንድ ሴንቶሎጂ። ሴንቶሎጂ በብዙዎች ስያሜው የሚታወቅ ሃይማኖት ሲሆን ምናልባትም እምነቱ ካልታወቁ በራሪ አካላት ጋር መያያዙ ደግሞ በበርካቶች ተሰምቷል። ከዛሬ 75 ሚሊዮን ዓመት በፊት ዜኑ የሚባል እጅግ ግዙፍ በራሪ አካል እንደነበር በእምነቱ ይገለጻል። ዜኑ መሬትን ጨምሮ 76 ያህል ፕላኔቶችን ይገዛ እንደነበርም የሚያስረዳው ሴንቶሎጂ ያኔ የመሬት መጠሪያ ቲጊያክ እንደሚባል ያምናል። በጊዜው የህዝብ ብዛት በከፍተኛ ሁኔታ መጨመሩን የተረዳው ዜኑ ዓለምን ለማዳን አንድ ሐሳብ ይወጥናል። በመሆኑም ዲሲያ አውሮፕላንን የመሰለ በራሪ መርከብ ላይ ተሳፍሮ ወደ መሬት ሲመጣ ሰዎች በካራኒ ደሴቶችና በሃዋይ ደሴቶች ከእሳተ ገሞራው አስክሬኖችን አውጥቶ ከጨረሰ በኋላ ለእሳተ ገሞራውና ለበረዶ መንስሄ የሆኑትን ያልታወቁ በራሪ አካላት በሃይድሮጅን ቦምብ ከምድረ ገጽ እንዳጠፋቸው በሴንቶሎጂ ይታመንበታል። ይሁን እንጂ የነዚህን የሟች በራሪ አካላት እርኩስ መንፈስ ተመልሶ ወደ ቲጊያክ እንዳይመጣ በማሰብ ዜኑ የኤሌክትሮኒክስ ጣሪያ እንዳዘጋጀ እምነቱ ይገልጻል። ወደ 13.5 ትሪሊየን ያህል እርኩስ መንፈሶችን ጣሪያው እንደሚከላከልም ያስረዳል። ታዋቂው ተዋናይ ቶም ክሩዝ ይህን ሃይማኖት ባይቀላቀል ኖሮ ምናልባትም እምነቱ ላይታወቅ ይችል ነበር። ሁለት ጄይዝም። የጄ ቤተ ክርስቲያን በዚህ ዩኒቨርስ ላይ ያሉትን ነገሮች በሙሉ አንድ የሚያደርግ ትልቅ ኃይል እንዳለ ያምናል። በጄ እምነት መሰረት በእያንዳንዳችን ውስጥ አንድ ነገር አብሮን ይወሰዳል። የባህሪያችን አይነትም ከኛ ጋር የሚፈጠር መሆኑን የሚገልጸው ይህ እምነት ራሳችንን አዳምጠን ያንን እንድናገኘው ይመክረናል። ራሳችንን የምንፈልግበት ኤሌክትሮኒክስ የቤተ ክርስቲያን ቁሳቁሶችንም ሰርተዋል። ብዙዎቹ ሃይማኖቶች አንድ ታላቅ ኃይል በመኖሩ ስለሚያምኑ ሐሳቡ መጥፎ ባይሆንም የጄዚም የሚለየው ግን የእምነታቸው መሠረት በስታር ዋርስ ፊልም ላይ የተመረኮዘ መሆኑ ነው። ሶስት ቡዲዝም። የሃይማኖቱን ድረገጽ በሚከፍቱበት ጊዜ መጀመሪያ የሚያነቡት የመጀመሪያ ጥያቄዎችን ለመመለስ ሙሉ በሙሉ ቁም ነገረኛ ነን የሚለውን አረፍተ ነገር ነው። ቡዲዝም ማለት በኢንተርኔት ቤተ ክርስቲያን የሚመለክ ሃይማኖት ነው። ይህን በዘመናዊ ባህል ላይ ያተኮረ ሃይማኖት በ1996 እንደ አውሮፓውያን አቆጣጠር የፈጠሩት ስቲቭ ጋልዲኖ የተባሉ ሰው ናቸው። እሳቸው በሟቹ ኤድዋርድ ውድ ጁኒየር የእምነት ፍልስፍና ላይ ተመስርተው ቡዲዝምን ሲመሰርቱ ሰውየውን ደግሞ አምላካቸው አድርገውታል። ኤድዋርድ ውድ የተለያዩ በሃይማኖቶች ላይ ትኩረት የጣሉ ፊልሞችን ዳይሬክት ያደረጉ ሰው ናቸው። የቡዲዝም መስራቹ እንደሚሉት በእሳቸው የተዘጋጁ ፊልሞችን መመልከታቸው ደስተኛና ጥሩ ሕይወት እንዲመሩ አስችሏቸዋል። ሃይማኖቱ ፈቃድ ያለውና በይፋ የተቋቋመ ነው። በእምነታዊ ስብሰባቸው ወቅት በከፍተኛ መጠን አልኮል መጠጥ ይቀርብላቸዋል።
አራት አፓቲዝም በማንኛውም አይነት አምላክ የማያምኑ ሰዎች አሉ። ቢሆንም ስለ አፓቲዝም ሃይማኖት ተከታዮች ከዚህ ቀደም ብዙ የተሰማ ነገር የለም። አፓቲዝም በእግዚአብሔር አለማመኑ እንዳለ ሆኖ ምክንያቱ ግን እንደ እምነቱ ተከታይ የተለያየ ነው። የሃይማኖቱ ተከታዮች በአመት አንዴ የሚሰበሰቡበት በዓል አላቸው። በዚህ በዓላቸው የተለያዩ ፊኛዎችን ወደ ሰማይ ያበነኑ በእግዚአብሔር አለመኖር ዙሪያ ያላቸውን ልዩነት ይገልጻሉ። አምስት ፓስታፋሪያንስ The Church of The Flying Spaghetti Monastery የተሰኘው ቤተ ክርስቲያን ተከታታይ የሆኑት ፓስታፋሪያንስ ለመቶ ዓመታት ያህል በሚስጥር ተደብቀው ሲኖሩ ከቆዩ በኋላ በቅርብ ግን ራሳቸውን ይፋ አድርገዋል። በተለይም በሜ ወር 2005 የሚከተለው ደብዳቤ ተጽፎ ከተነበበ በኋላ አማኞቹ ተረጋግተዋል። በሺህ ብቻ ሳይሆን በሚሊየን የሚቆጠሩ ቁርጠኛ አማኞች ያሉት የዘ ፍላይንግ ስፓጌቲ ሞኒስተር ሃይማኖት አሁን ጥላቶቻችን በሆኑት አክራሪ ክርስቲያኖች መጨመር እውቅና የተሰጠው ሕጋዊ ተቋም ሆኗል የሚል ደብዳቤ ተበትኖ ነበር። የሃይማኖቱ መስራቾች ከእምነቱ ተከታዮች ትርፍ የሚፈልጉ መሆኑን በግልጽ በመናገር ገንዘብ ይጠይቃሉ። ፓስታፋሪያንስ ዓለም የተሰራው ከተለያዩ በራሪ ፓስታዎች እንደሆነ ያምናሉ።